تنو مترشا بكا يتشكاني ني اندزي اينت تالك ميسو سغا مبلات نو هي مالت جيب سو ايدلو ما اوري هوننال مالت نو انا ساريا برون الناسكبال زاري الناس يمن ينبرو دبدبا ودي وسط اغر جبتوال برون زاري الناسكبال سنت برون الناسكبا انا مسكينو كزي سيد اندزي كتدرج مسكينو سرتو مبلغ كالچاله اني علاك يا الله كوانجل استان يا ربي ارقات عن ستين يا غفار سلام امطالن عندنا تزنات ملابن انقدي فيديو بزو سويتش لكاتشو بنيال بوست مالتنو السلام عليكم ورحمة الله وبركاته سلام سلام عليكم سلام سلام عليكم سلام عليكم سلام عليكم باقر استمن سامونا جراس جنقون يالا بوچلا يهونم يه فيديو بزو تسرقوال بچا فيديو بتام نيستالة سلونا يوتوب سلام عليكم بلو انيالاي ويوتوب لي زجاج شالي چكاني تقي چكاني تقي فيديو سلونا مالكم انا من دينو نانتا قويني شال اگر استاي شال زاماي شال من اللي انا مسكينو كزي سيد اندزي كتدرج مسكينو سرتو مبلغ كالچاله اني علاك مبير يعنيو هيرني اسبيلال يعنيو يالو 50 شي 60 شي ريال يطيقو مدبادبون قتلوال معناتنو بتام مياستلا فيديو يمچرشا معناتنو انا شيت شير تدرارج يمرين معناتنو لذي ددبوچ يدرساچ هولاچو معناتنو اني لذي مناغرو قالات راسو يلهني مونت لماورات فيديوون تكتاتلو انا ساريا برون الناس كبال له زاري الناس كبال له تلقاو له لجون اندزي ادبدبو ايو علي نكبم برون صاحب كبال لجون كتاينكاو بينكيت وينكيتاينكاو اش برون زاري الناس كبال لن سنت برون الناس كبا 25000 ريال عندك سايكن فاضلو زاري 10000 الناس كبالنا لجون لك لجون ستلقوت دمو قاديون الناس كبا عندن اورموچ አንዳንድ አማራዎች አንዳንድ ትግሬዎች እንደው አላህን ፍሩ አላህን ፍሩ ወላሂ ሙስሊም ደሞ እኮ ሙስሊም ናቸው ሀው ወላሂ ገላህ ሄደዋል አላህን ያቅ መስል ይሄን ያው ደሞ ለኪ ወላሂ ወረሞ ለኪ ጀነታችሁን አትዝጉ ምንም ወንጀለኛ ብንሆን ከዚህ የበለጠ ወንጀል የለም እናንተ አላህን ፍሩ የሚታገተው ምስኪን በጋጋጁ ፍየላጋጁ ነው እናንተ ከተማ ተቀምጣችሁ ወይም ድንበር ተቀምጣችሁ የምስኪን የገበሬ ያትንደሩ ሸግሮት የመጣው አባቴን ባሳለፈለት ወይም ተገበሬ ተግብርና ባወጣው ብሎ ነው እነቴ ነው መዋቀት ተፈልጋችሁ ግቡና ተዋጉስ አማራዎች ያማራዎች ምታጉስ ማንኛችሁ የማን ብሄር ምን ማን ነው እንደው እስኪ እንላታችሁ ለአላህ ባካስብ የኔ ወንድም ያንቺ ወንድም ቢሆንስ ደሞ እኮ ገዳዩ እስላም ኦሮሞም ሲሆን እስላም ነው ወላሂ ያሉ አማራም ተሆነ እስላም እንዴት ወላሂ ሰው ወላሂ ወላሂ ያሉ ወንድም እንዴት ይገባል አራኔ የጀመረው ወረመኔ የጀመረው ሀቢ እሱ አጀንዳ አይደለም እኔ አልኩ ሳውዲ አረቢያ ላይ ምስኩን አታሰቃዩ ነው አልኩ ወላሂ እነቴ ነው አያዋጣችሁ ይሄ ነገር አያዋጣችሁ በቀራይ ወንድ ተሆናችሁ ቲክቶክ ላይ የሚሳደብ የሚፈክር አለ ጀግና ያን ኦሮ ተወረሙም ታማረው እነዛን ያዙ ምስኩን አታስበሉት ማንኛችሁም ቢሆን አታስበሉት ደሞ ገዳዩ ወሎዬ ማቹ ወሎዬ ሁለቱም አማራውም ኦሮሞም ወሎዬ ነው ይወለሶ ፈይናንተ ጭንቅላታችሁ እንዴት ያሰበ ነው አንደኛው እዛ ማራስ ታግጋግት አንደኛው እዛ ኦሮሞ ያግታል መቸም ሳውዲ አረቢያ በእንደዚህ አትሸናለፍ ሞኖ ተራረ ስነ ስርዓት ያዙና አርፋችሁ ስሩ ወላሂ ይሄ ጉራችሁ ማንን አለብኝ ፍራኦን ለፍራኦን ማልጠቀመ ፍራኦን መሬት አልቀበልም ብላ ሞቷል ስለዚህ አርፋችሁ ተቀመጡ ይሄ ብር ያልቃል ምስኪኑን ያታሰቃ ሰርቶ ይብላበት ወንድ ተሆናችሁ ቲክቶክ ላይ ይንፈክር ሰው ያዙ ወንድነ ማለት ይንፈክረው ሰው ማያዝ ትላንትና በጣም የሚያሳዝን እንደ ኢትዮጵያዊነት የሚያሳፍርም ቪዲዮ ደርሶ የነበረ በየሶሻል ሚዲያው ላይ እየተዟዟረ ነውና ደስ የሚለው ነገር እግዚአብሔር ይመስገን እነሱ በቁጥጥር ስር ውለዋል ፖሊስ ይዟቸዋል ማለት ነው ከነዚህ ልጆች ለነማር የሚገባው ብዙ ጊዜ ሰዎችን ያገቱ ገንዘብ አንጡ ሲባል እየተሰበሰበ ሲሰጣቸው እነሱ ቋሚ ስራ አድርገውታል
ቋሚ ስራ ሆኗል። በቃ ፈርተው ለቤት ሰባ ሳይተው ከዛን ለህዝብ ይሰራጫል፣ ገንዘብ አምጡ ይባላል፣ ገንዘብ ተሰብስቦ ይሰጣል። ከነዚህ ልጆች ግን ለነማር የሚገባው ጠቁሙ ማስያዝ ነው። በተለይ ቤተሰብ ይሆናችሁ እንደዚህ አይነት ነገር ሲመጣ ገና ለገና የተጎዳው ልጅ ይያዛል ብሎ ዝም ከማለት ይልቅ አንድ ላይ ተያይዘው እስር ቤት እንዲገቡ ማድረግ ነው። ምክንያቱም ያለነው ሳውዲ አረቢያ ነው፣ ህግ የሚከበርበት አገር ላይ ማለት ነው። እንትና ታገተ፣ ይሄን ሀል ገንዘብ አምጡ፣ ሴቶች መታገት ጀምሯል፣ ይሄን ሀል ገንዘብ አምጡ የሚባለውን ነገር መቆም መቻል አለበት። ጀግና ናቸው፣ ዋጋቸውን ያገኛሉ አሁን እስር ቤት ገብተው ማለት ነው። የዛ ልጅ እንባ አልወደቅም። እስቲ ተመካከሩ። ኧረ ተው፣ የሚጎዳ የለም፣ እርስ በርሳችሁ ነው የሚጎዳው። ዛሬ አከሌን ያስኩ፣ ዛሬ አማራን ያስኩ፣ ነገ ኦሮሞን ያስኩ እየተባባላችሁ እርስ በርስ መጎዳዳት ነው። ለሚመጣው አደር፣ ለአዳዲሶቹ፣ አሁን ለሚገቡት መዝራ ለሚሰሩት ምስኪኖች፣ ግመል ፍየል ለሚጠብቁ አሁን በሳውዲ ላይ ያላችሁ እህትም ሆነ ወንድም ምሰሙኝ ማለት ነው፣ ወንድሞቻችሁን አደራ ጠብቁ። የምሬ ነው የምላችሁ። አመት ሁለት አመት አራት አመት የማይሰራውን ብር ነው እዛ ቦታ የሚጠይቀው። አሁን ለምሳሌ አንዲት እህት ነበረች፣ ልጇ እቃ ነበራት እኔ ጋር ራሱ እስታሁን እቃዋ ተቀምጧል። ያው ሀገራችንም ሰላም ስለሌለ ቢቀመጥ ችግር የለውም። ልክ ልጇን ወሰደችው፣ አሁን እስታሁን አጠገቧ ነው ያኖረችው እቤት። ለምን እዛ መዝራ ልካ እንደዛ ይሆንብኛል ብላ ፈርታለች። ይዙብኛል፣ ይደበድቡብኛል፣ ተበላሽቷል ሀገር። ከዛ እዥው መጣለው ሁላ እያለች ነው። ተመልከቱ፣ ገና ስራ ሳይገባ አጠገባ በምሻዋር ወርዶ ቤት ተቀምጦ ነው ያለው። እና እሱን እዥው መጣለው ምን ትለኛለህ ጀማል ብላ ማታ አማክራኝ፣ እስቲ ሪያድ ከተሻለ ስትራ ምናምን ስራ ካለ ወደ ሪያድ ውሰጂውና እዛ ይሻላል አልኳት። ምክንያቱም በጧይፍ አካባቢ፣ በመዲና፣ በዚህ በጅዳ በቃ ተበላሽቷል እንዳለ። ህዝቡ ዘረኝነት ላይ ገብቶ ምስኪኑን ሄዶ ፍየል የሚጠብቅበት ቦታ አራት አምስት ሆነው መደብደብ፣ ብር መቀበል ስራቸው አድርገው በቃ ይህንን ስራ ጀምረዋል። እና ራሳችሁን ጠብቁ፣ ወንድሞቻችሁንም ጠብቁ። ይሄ ነገር እኔ ያላቅም ዱዓ አድርጉ ልበላችሁ ወይስ ጸሎት አድርጉ ልበላችሁ? ራስ በራሳችን በዘረኝነት የተነሳ ስራ ከፍተው ስራ ከመስራት ሰውን እያሳደዱ መጎዳዳት ይዘዋል። ይሄ ያዋጣናል ወይ? ሰው ስደት ላይ ሰርቶ ለመለወጥ ነው እንጂ የሚሄደው። መቼም ያችን ባህር ቆርጣችሁ ስትሄዱ ወይ ደግሞ ስደትን ሳውዲ ብላችሁ ስትሄዱ ወላሂ መቼም ሰውን አሳድዳለሁ፣ ሰው መትቼ፣ ሰው ደብድቤ ብር እቀበላለሁ ብላችሁ አይደለም። እውነት ሰርቼ ለወጣለሁ ብላችሁ ስራ ስታጡ ይሁን ይህን ስራ የፈጠራችሁት እኔ አላውቅም። እነዛ ራጎና ከሚስ ላይ ያሉ ከሚስ ላይም ሰው የሚደበድቡት አሉ አይደለ? የመን የነበረው ድብደባ ወደ ውስጥ አገር ገብቷል። የመን ላይ የነበረው ከዚህ ልክ ከኢትዮጵያ ወደ የመን ሲወርዳ የለም ሐዋላ ይሄን ያህል ተብሎ የሚደበደቡ እኮ አሉ። ያ ነገር ምን ሆነ ደግሞ? አሁን ተቀይሮ ስራችሁ ቦታ እየመጣ ነው። ምስኪኑ ስራው ቦታ ሄዶ ደብድቦ በቃ ይህንን ቪዲዮ ስራበት ብሎ ይህን ቪዲዮ ያላከልኝ ሰው የለም። ምን እንደምል ብቻ ነው እኔ ያደናገረኝ። ምክንያቱም ይሄ ቪዲዮ አይለቀቅም ዩቱብ ላይ። በጣም ጨካኝ ቪዲዮ፣ በጉራንዳ ይዘው እየፈለጡ እየቆረጡ፣ በጣም የሚያሳዝን ነገር ነው። እና ይህን እንዴት አድርጋችሁ ሰው ለማየት የሚሳቀቃል? ከ18 ዓመት በላይ የሆነ ሰው ሳይሆን ከ18 ዓመት በታች ነው። ዩቱብን ብዙ ሰው ስለሚከታተል ዩቱብ ህግ አይፈቅድም። ምክንያቱም ህፃን ልጆች ስለሚመለከቱ ይህን ነገር ጥሩ አይደለም በማለት ማለት ነው። እና ይሄ ለትላልቁም ከባድ ነው እኮ ለህፃንና፣ ይህንን ነገር ስታዩ ምን ትማሩበታላችሁ? እስቲ ይሄ በቃ ዜጎቻችን የመጨረሻ በቃ ጭካኔ። እኔ እንደዚህ አይነት አላቅም። የሰው ስጋ መብላት ነው ይሄ ማለት። ጅብ ሰው አይደሉም፣ አውሬ ሆነናል ማለት ነው። እርዝያን ያም አከሌ በሌ ሳይሆን ሁላችንም። እና ብዙ ልጆች ናቸው ተደራርቦ ማለት ነው። ሶስት ልጆች ናቸው እንደዚህ ናቸው። ፎቶቸው ራሱ የተለያየ ነው እያያችሁ ከሆነ አሁን ላይ የተሰራው ማለት ነው። እንደዚህ ደግሞ ተቀርጸው ሚዲያ ላይ ያልወጡም ብዙ ችግር እየደረሰባቸው ያለ አለ። እንደዚህ አንዳንዶች ናቸው ካሜራ እየተደረጉ የሚወጡት እንጂ ስራው ቀጥሎ ነው ያለው። ብዙ ጓደኞች ራሱ ስራ እየለቀቁ ወደ ሪያድ ሄደው
አንዳንዱ ስራ ያገኘ ስራ ምናም ሰው ያለበት ቦታ እየገባ ነው አንዳንዱ እጃዛ ቤት እየተኛ ነው ሚስትም ካለሽ አረባሊ እንዳይደበደብ ብለሽ ቤት አምጥተሽ ማኖርሽ አይቀርም ምክንያቱም ይሄ ችግር ተፈጠረ ነገ ላጣርገው ችግር ከደረሰበት ምንም ማረጋጭ የሚያስጨንቅ ጉዳይ ነው እና ይሄን መስላል ምርቶች ይሄንን ጉዳይ ልሰራችሁ ፈልጌ ነበር ኮሜንታችሁ ደግሞ ይሄን ሰሞን ሸበካ እንዲሰራልህ ወደ ኮምቦልቻ ገብተ ነበር ምናምን ነው የምትሉት ሸበካ እኔ አላቅም የጠግግ ስራ ነው ብያችሁ ማታም አነግራችሁ ነበር እንደዳለን ኮንታክት አድርገን ስንመለስ ወይ 24 ሰዓት ሰርቶ ወይ 12 ሰዓት ሰርቶ ያቆማል እንደዳለን እንመጣለን እንደዳለን ያው የማይዋጣ ታቃላችሁ ይሄው ለሀገራችን ሰላም አለመሆኑ ነው እና አባካችሁ ወላሂ ያሳዘኝ ነገር ነው ጭካኔን ያላቀ ምን ነው ባልተፈጠርኩ ያስብላል በቃ እና ይሄን መስላም ልጆች ቪዲዮን ሼር ሼር ተደራረጉ ይሄ ጭካኔ ይብቃ እርሰበር ሳንጨካከን ሰው አገር ላይ ነንና ሰርተን እንለወጥ በሉ አባካችሁ በጣም ግራ የሚያጋባ ቪዲዮ ነው የምሬን ነው ማለት ነው